የዛሬውን ትምህርት መጀምረው ከአንድ ሐሳብ ድነትን በስራ እናጠዋለን እንጂ በስራ እናገኘውም በሚል ይሄ የዛሬው ንግግሬ መሰረት ነው ድነትን የምናጣው በስራ ነው ልክ አዳም ከኤደን ገነት የተባረረው በስራው እንደሆነ ወደ ኤደን ገነት ለመግባት ግን ምንም የሰራው ነገር የለው የእግዚአብሔር ነጻ ስቱታ ነው የአሁን የዚህኛው ቪዲዮ ላይ እንደተመለከታችሁት ምን አይነት ሀሳብ እንዲያስቀመጠው ድህነት በስራ አይገኝም አለ ግን በስራ ይታጣል ኦኬ በምን ይታጣል በስራ አለና አዳምን አስቀመጠ አዳም በነፃ ወደ ኢደን ገነት ገባ ግን ኃጢአትን ስለሰራ ወይም ትእዛዝን ስለተላለፈ ከገነት ተባረረ በስራ አላገኘውም በስራ ግን አጣው የሚል ትምህርት ነው ይሄ በጣም ወደ ክርስትና የቀረበ ነው ወደ ክርስትና በጣም የቀረበ አይነት ትምህርት ነው እኛም የምንለው ይህን ነው ነው በአጭሩ ሰላማችሁ ይብዛ ቪዲዮን ሰምታችሁታል እና የዛሬውን ቪዲዮ የመጨረሻ ምላሼ አድርጌ ወስደዋለው ማለት ነው ኦልሞስት አርጊመንቱ ስላለቀ ማለት ነው የተነሱ ሀሳቦችን አስተውላችሁ ከሆነ ድነትን የምናጣው በስራ ነው የሚለውን ቪዲዮ አንድ ቪዲዮ በማምጣት ያንን እንደ ሪፈራንስ በማቅረብ ከዚያ በኋላ ያንን በማጽደቅ ለክርስትና የተጠጋ ትምህርት ነው በማለት እኛም ያልነው ይህንን ነው በማለት ይሄኛው እሱ ያመጣው የቪዲዮ ሪፈራንስ የእሱን እምነት እንደሚደግፍ ለማሳየት ተሞክሯዋል ማለት ነው ድነትን የምናጣው በስራ ነው ምሳሌው ማነው አዳም ነው አዳም ያለ ስራ ነው የዳነው ግን በስራው ጠፍቷል የሚል ትምህርት ነው በእርግጥ ዘፍጥረትን ስናነብ እንደዚህ አይነት ትርጉም እናገኛለን ወይ ነው ጥያቄው ወደ ክርስትና ሲመጣ በዚህ ቪዲዮ ላይ ወድማችን አኪ የተናገረው ነገር ምንድነው እውነት ነው ድነትን ያለ ነው የምናገኘው ይል ነገር ተናግሯል ጥያቄው አዳምን ለዚህ ትምህርት ቤስት ሪፈረንስ አድርጎ ማምጣት ካስፈለገ አዳም የቱ ጋር አምኖ ነው ወደ ኤደንገነት የገባው የሚል ጥያቄ ማቅረብ በጣም ተገቢ ነው ስለዚህ መውጣቱ ከኤደንገነት መባረሩ በስራ መባረሩ ድነትን ማጣት ከተባለ አሁን ላይ አዳም ሲኦል ያለው ማለት ነው ስለዚህ አዳም አልዳንም የሚል ትምህርት ሊመጣ ነው ማለት ነው አይ አዳም ድኗል ከተባለ ኦኬ በንሳ አቶት የነበረውን ድነት አግኝቶታል የሚል ትምህርት መልሰን ልንሰራ ነው ማለት ነው ሰ ይሄ ትምህርት ደግሞ ወደ ይመራናል ሰው ድነቱን ኃጢአት በሰሩ ቅጽበቶች በሙሉ እያጣ መልሶ እያገኘ ከዛ እያጣ መልሶ እያገኘ ልክ እንደ ሳይን ግራፍ ማለት ነው እንዲ የሚቀጥል አይነት በማግኘትና በማጣት ውስጥ ያለ ህይወት ይኖራል የሚል ትምህርት ነው ማለት ነውእና ይሄ ትምህርት ደግሞ በጣም ወደ ክርስትና የተጠጋ ተብሎ ሲሞካሽ ሰምተናል እንግዲህ መጽሐፍ ቅዱሳችንን ስናንብ እንደዚህ አይነት ትምህርት አላገኘንም የለም አዳም ድነቱን አቷል የሚል ትምህርት እንግዲህ ሁለቱም በቪዲዮ ሪፍራንስ የመጣበትም ወንድማችንም እዚህ ጋር የተናገረው ኤግዛምፕል ያሳያልና በኦርቶዶክስ ቤተ አባባል መጽሐፍ ቅዱስ ውስጥ የሌለ ግን ኮመን በጣም የሚታወቅ አንድ አባባል አለ ለአዳም ቃል ኪዳን ገብቶለታል ምን የሚል ከልጅ ልጅ ተወልጄ አድንሃለሁ መጽሐፍ ቅዱስ ውስጥ የለም ኢንፋክት ግን ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ኪዳን እግዚአብሔር ገብቶለታል አዳምን ከኤደን ሲያስወጣ ስለዚህ አዳም ቶታሊ አልጠፋ ማለት ነው መውጣት የመጥፋት ምሳሌ አይደለም ማለት ነው ምክንያቱም ከየደንገነት አዳምን ሲያስወጣው ቁርበትን አልብሶ ሊመጣ ያለውን ቤዛን ክርስቶስን በሚያሳይ መልኩ እግዚአብሔር ፕሮሚስ ገብቶለታል ቁርበት አልብሶታል ደም እዛ ቦታ ላይ ደም ስለዚህ አዳም የመጥፋት ምሳሌ የሆኖ ሊመጣ አይችልም አዳምም አልጠፋም አልጠፋም መጽሐፍ ቅዱሳዊ ትምህርት የለም እንደዛ ሚል ስለዚህ በስራ ስለመጥፋት አዳም በምንም ተአምር ምሳሌ ሆኖ ሊመጣ አይችልም ማለት ነው ስለዚህ እኛም ያልነው ይህንን ነው በማለት የአዳምን አናሎጂ ድነትን በእምነት አግኝቶ በስራ ማጣት ለሚለው እንግዲህ ወንድማችን ተስማምቶበት አምጥቷል ይሄ ትምህርት ግን ምንም አይነት ድነትን በስራ ስለማጣት የሚያሳየው አንዳች ሲግኒፊካንስ የለውም ማለት ነው እንደዚህ ስንል ታዲያ መልካም ስራ ያስፈልግም ወይ ለምንለው መልካም ስራ ፍሬ ነው ታግለ የምታመጣው ነገር አደለም ድነትን ለማስቀጠል የምትሰጠው ቀብድ አደለም ባይ ዲፎልት ህይወቴ ውስጥ ያለ ነገር ነው ለምን ሲባል የተተከልኩበት የተሰካሁበት ዛፍ ውጤት ስለሆንኩ ፍሬን አፈራለሁ ነው እያልን ያለ ነው ፍሬን ግን ለድነት ቀብድ አልሰጥም የዳንኩበትን መዳን የምገልጥበት ነው የዳንኩበትን ያን የእምነት ውጤት ነው እንጂ ድነትን የሚያስቀጥል ክትባት አደለም ነው ትምህርታችን እንጂ ስራ አንሰራም አልተባለም የማንጎ ዛፍ ማንጎ ለማፍራት አይታገልም አይሰቃይም ውጣ ውስጥ አይገባም የማንጎ ዛፍ የማንጎ ዛፍ መሆኑን ፕሩቭ ለማድረግ አይደለም ፍሬ እያፈራ ያለው ኦረዲ የማንጎ ዛፍ ስለሆነ ነው እያፈራ ያለው እንግዲህ በስራ ለማስቀጠልና በስራ ስለመጥፋት የሚመጣው ትምህርትና አናሎጂ ይሄ ከሆነ ኬዙን ኬዞን ዘግተነዋል ወደ መዝገብ ቤት እንሸኘዋለን ማለት ነው ጸጋና ሰላም ይብዛላችሁ